ሰላም ጤና ይስጥልኝ ውድ ያሹ ቪውስ ቤተሰቦች እንደምንቆያችው ለዛሬ ለየት ማለ መልኩ የእናንተን ጥያቄዎች መሰረት በማድረግ በተለያዩ ፕላትፎርሞች በፌስቡክ ሊሆን ይችላል በዚሁ በኮሜንት ላይ በቴሌግራም ላይ በኢንስታግራም ላይ ወደ ቤተሰባችን ያደረሳችኋቸውን ጥያቄዎች የምንመልስ ይሆናል በዛሬ ቪዲዮ ላይ ያው ይቅርታ ጠይቃችኋለሁ ትንሽ ትንሽ ከጉንፋን የተነሳ ትንሽ ያስቸግራ በዛሬ በዛሬው ቪዲዮ የሚከተሉ የሚከተሉትን ጥያቄዎች የምንመልስ ይሆናል የመጀመሪያው ጥያቄ እንግዲህ ሞላሰስ ምንድን ነው ጥቅሙና ጉዳቱስ ምንድን ነው የሚለውን ና ያለ ስለ ሞላሰስ አይዲያው የሌላችሁ በዚሁ ትገነዘባላችሁ ሁለተኛው ጡንቻዬ መልካም አለው ደረቴ ግን በጣም ዘግይቶብኛል አንዱ ከአንዱ ይበላለጣል? እና በጣም ተቸግሬ ያለው ምን ማድረግ ይችላል የሚል ጥያቄ መቶልናል። በሶስተኛ ደረጃ ላይ ፓክ አለኝ ነገር ግን የታችኛው ወይም ይሄ ሲክስ ፓክ ስንል አምስተኛው ና ስድስተኛው ያለበት ቦታ ላይ ቅርጹም ቢያለኝ ወይም ትንሽዬ አልጠፋ ያለ ቡርጭ አለኝ የሚል ጥያቄ መቶልናል። በአራተኛ ደግሞ ቪታሚን ሰፕሊመንቶች ጉዳት አላቸው ወይ እንዲሁም ደግሞ ፕሮቲን ለመጠቀም ፈራሁ ያለውን ጉዳት ብትገልጹልን የሚል ጥያቄዎች መጥተዋል ስለዚህ እነዚህን ጥያቄዎች እንመልሳለን ነገር ግን እነዚህ ብቻ አይደሉም ጥያቄዎች እጅግ በርካታ ጥያቄዎች አሉ ለምሳሌ ሪሰንትሊ ዚንክን ከምንምምን ምግቦች ላገኝ ይችላሉ እንደዚህ አይነት ጥያቄዎች በጣም ብዙ አሉ እነሱም በቀጣይ ክፍል ደግሞ የምንመልስ ይሆናል ሌሎቻችሁም ያሏችሁ ጥያቄዎች ወይም ደግሞ እናንተ ተመልሶላችሁ ሌሎች ቢያውቁት መልካም ነው የምትሏቸው ሀሳቦች ካሉ ኮሜንት ላይ ብታስቀምጡልን ይደርሰናል ለማንኛውም መልካም ቆይታ ከወዲሁ እንላለን እንግዲህ የመጀመሪያው ሞላሰስ ምንድን ነው ጥቅሙና ጉዳቱስ ሞላሰስ በምልሱሉ ላይ እንደምትመለከቱት ጥቁር እንዲሁም ደግሞ አልፎ አልፎ ቀይ ቡኒ አይነት ጠቁር ያለ ቀለም ያለው ወፍራም ፈሳሽ ነው ይህ ፈሳሽ ከስኳር ተረፈ ምርት የሚገኝ ነው እንግዲህ ስኳር ታቃላችሁ ከብዙ ነገር ሊሰራ ይችላል ለምሳሌ በዋነኝነት ከሸንኩራ ገዳ ይሰራል ሌላው ደግሞ ከስዊት ፖታቶ ወይም ሚጣጤ እስከምንለው ስኳር ድንችም ሊሰራ ይችላል ስኳር ድንች እኛ ገር ያለው ሳይሆን ከዛ በጣም ስዊት የሆነ ስዊት ፖታቶ አለ ከነሱ ሊሰራ ይችላል ሲሰራ በመሀል ላይ ተረፈ ምርት አለው ሪፋይን ሲደረግ አንደኛው የሚወጣው ተረፈ ምርት ሞላሰስ እንለዋለን ሞላሰስ እንግዲህ ሳልፋይድ ሳልፋይድ ነን ሳልፋይድ ሊሆን ይችላል ሳልፈር ያለው ወይም የሌለው ሊሆን ይችላል ምክንያቱም ሪፋይን በሚደረግበት ጊዜ ሸንኮራው ወይም ደግሞ ስኳር ድንቹ በሚቀጠቀጥ ወይም በሚታጠብበት ጊዜ በሳልፈሪክ ስለሚ እንትን ስለሚታጠ ያ ሳልፋይድ እንዲሆንና ነን ሳልፋይድ እንዲሆን ሊያደርገው ይችላል ሪፋይን ሲደረግ እንዲሁም እጅግ በጣም ጣፋጭ ሽሮፕ ነው ሞላሰስ የምንለው የሰውነት ገንቢዎች በተለይ በእኛ ሀገር በውጭ ያለውን አላውቅም እንደኛ ሀገር ነባራ ሁኔታ ግን ከአሁኑ በፊት እጅግ በጣም በደም ይወሰድ ነበረ እንዲሁም ሰፈር ላይ አንድ ቀጫጫ የነበረ ሰው ብረት ጀምሮ ወፍሮ ምናም ግድንግድ ሆኖ ስናይ ሞላሰስ ጀምረሃል ወይም ሞላሰስ ጀምሯል ተብሎ ይታማ ነበረ ምክንያቱም እጅግ በጣም ስለሚያወፍር ነው እንግዲህ የበፊት በተለይ ዘጠናዎቹ ላይ ካሉ ሰፕሊመንቶች አንደኛው ሞላሰስ ነው ሌላኛው ፕላምፒነት ነው ውጭ ሀገር ዘመድ ከሌለ እሱም በእድል ማለት ነው ያው ታቁታላችሁ ጊዜ ያላችሁ ልጆች አብዛኞቹ እንግዲህ ይሄ ፕሮቲን ፓውደር ምናምን ምንለው ነገር ሩቅ ነበር ስለዚህ ወይ መውሰድ ነው ወይ በሶ ነው ወይም ደግሞ ሞላሰስ መጠቀም ነው ስለዚህ ሞላሰስ እጅግ በጣም ያወፍር ስለነበረ ሰዎች ይጠቀሙበታል እንግዲህ ይሄ እውነትነት ነበረው ከምን አንጻር እንመጣበታለን አሁን ግን ብዙ ሰፕሊመንቶች ስለመጡ ስለ ሞላሰስ እጅግ በጣም ተረስቷል ለማንኛውም ሞላሰስ ጥቅሙ ምንድን ነው ሞላሰስ ለሰውነታችን ከፍተኛ ካሎሪ ይሰጣል ከዛ በተጨማሪ ማግኒዥየም እንዲሁም ደግሞ አነስተኛ አይ ቲንክ ከመቶ ግራሙ ከሰርቪንጉ 20% የሚሆነው ካልሺየም ይሰጠናል። ስለዚህ ከፍተኛ ካሎሪ ያለውና የማያስርብ የሚያስርብ ስለሆነ ከአስራባችሁ ደግሞ የበለጠ እንትበሉ በማድረግ ሰውነታችን በፍጥነት እንዲወፍር ያደርጋል ማለት ነው እንዲሁም ለከብት ማደለቢያ ሁላ ይሰጥ ነበር በዚህ ምክንያት ማለት ነው እንግዲህ ከዚህ በተጨማሪ እኔ አሁን ሰርች ሳደርግ ስለ ሞላሰስ ውጮች እንዴት ይጠቀሙታል የሚለውን ውጮች ለሁለት ነገር ይጠቀሙታል አንደኛው የሰውነትን ይሄ የጸጉርን ሽበት ይከላከላል ወይም ነጣ እያለ ወይም እየሸበተ ሲመጣ ጸጉር ከውስጥ ሞላሰስ የሚጠቀም ሰው ከሆነ ወደ ጥቁረት ይመልሰዋል ማለት ይሄ ሜላቶኒየንን ይመልሳል ወይም ይተካል ማለት ነው ከዛ በተጨማሪ ይሄ ራሰ በራነት ወይም መመለጥ አንደኛው ትሪት የሚያደርጉት ምንድን ነው ሞላሰስ መመገብ ነው ሲመገቡ ጸጉር ሪከቨር ያደርጋል ብለው ይጠቀሙበታል ብዙ ሪሰርቾች ላይ ይሄ ውጤት እንዳለው አስቀምጠዋል ስለዚህ ይሄ ጥቅሞቹ ናቸው ቅድም እንደነገር ኳችሁ ሰውነታችን በከፍተኛ ሁኔታ እንዲወፍር ይረዳናል ጉዳቱ ታዲያ ምንድን ነው ጉዳቱ ምንድን ነው የስኳር ተረፈ ምርት ነው ፈርዘር ይህን ያህል ከባድ ጉዳት በሰውነታችን ላይ እንደ ስኳር አያመጣም ተጣርቷል የተባለው ስኳር ነው ብዙ መዘዝ የሚያመጣው ነገር ግን የሞላሰስ ችግሩ ምንድን ነው ቀደም እንደነገርኳችሁ ካሎሪ ሰርፕላሱ ሃይ ነው ነገር ግን በውስጡ የያዘው ካርቦሃይድሬት ብቻ ነው ዳት ሚንስ ፋንት ኮንቴንት ዝቅተኛ ነው ከዛ በተጨማሪ ደግሞ በዋነኝነት ለቦዲ ቢልዲንግ የሚያስፈልገውን ፕሮቲን አልያዘም ማለት ነው ስለዚህ ከፍተኛ ካርቦሃይድሬት ስለሆነ ሰውነታችን ያንን ኢነርጂ ሰበስብና እንዲወፍር ያደርጓል ግን ውፍረቱ የቦካ ውፍረት ወይም ደግሞ ይሄ ከውጭ ስንታይ በልብስ ስንታይ በጣም ግድንግድ መምሰል ነገር ግን ልብሳችንን ስናወልቀው ወይም ጡንቻችንን ብንይዘው አብዛኛው ቅርጽ የሌለው ድፍን ያለ ውፍረት አይነት ይሆናል ማለት ነው ስለዚህ የበፊት ቦዲ ቢልደር ና ቦዲ ቢልደሮችንም በዚህ መለየት ትችላላችሁ ስለዚህ ጥቅም ጉዳቱ ይሄ ነው ምናልባት አሁን የት እንደሚሸጥ አላውቅም አይ ቲንክ ዘነ ወርቅ አካባቢ የሆነ አይቼ ነበረ ሲሸጡ ነገር ግን ሰዎችን ብጠይቁ አይ አይጠፋም ብዬ አስባለሁ መጠቀም የምትፈልጉ ካላችሁ ሁለተኛው ጡንቻዬ መልካም ለውጥ አለው ደረቴ ግን በጣም ዘግይቶብኛል አንዱ ከአንዱ ይበላለጣል የሚለው እንመልከት ደረት በጣም ላርጅ መስል ከሚባሉት ወይም ሰፊ መስል ከሚባሉት መካከል አንዱ ነው ሶስት መደቦች አሉት አፐር ፒክቶሪያል ሎወር ፒክቶሪያል ሚድል ፒክቶሪያል የምንላቸው በመሆኑም ቶሎ ለውጥ ላናይበት እንችላለን ምክንያቱም ይሄን ሰፊ ጡንቻ ሪከቨር ለማድረግ ይሄ ማለት ባይሴብስህ በጣም ትንሽ ጡንቻ ናት በጥቂ ሴንቲሜትሮች የምትለካ ናት ደረት ደግሞ ያለውን ቦታ ወይም ፕሮፖርሽን ው ስለዚህ ያንን ትንሽ ስጋ ለመሙላትና ያንን ሰፊ ስጋ ለመሙላት የሚወስድበት ጊዜ እኩል አይደለም ስለዚህ ደረት የበለጠ ጊዜ ይፈልጋል ስለዚህ አንደኛው ኮንሲስተንሲ ነው እኛ የምንፈልገው በሁለት ሳምንት በሳምንት በሶስት ሳምንት ወዲያው ለውጥ ማየት እንፈልጋለን በእርግጥ ለውጥ ይኖረዋል ግን ለውጡ ሊዘገይ ስለሚችል ይህን ታግሶ መጠበቅ ያስፈልጋል ከዛ በተጨማሪ በተለይ ብዙ ሰዎች ላይ በተፈጥሮ ሲሜትሪካሊ አደለም ደረት አንዱ ከአንዱ ሊበላለጥ ይችላል ነገር ግን የአብዛኞቻችን በመስቶት ስናየው ኔግሊጀብል ላይሆን ይችላል ማለት በትክክለኛ መለኪያ ሲለካ ሊሆን ይችላል የሚበላለጠው እንጂ በአይናችን ላይለይ ይችላል ነገር ግን ከዛ አልፎ በአይን የሚለይ ሊኖር ይችላል ደረት ብቻ አይደለም አንዳንዴ እጅ ላይ በተለይ ባይሴፕስ ላይ መለያየቶች ይታያሉ የግራ አነስ ይላል የቀኝ ተለቅ ይላል ቀኝ ተጠቃሚ ከሆናችሁ ግራም ተጠቃሚ ከሆናችሁ እንደዚህ እንደዚህ አይነት መበላለጥ ሲኖር ለሲሜትሪ ምን ይደረጋል መሰላችሁ የምትሰሯቸውን ስራዎች በተለይ ለብቻ ለብቻ አሁን ለምሳሌ ባርቤል ወይም በዘንግ መግፋት ሳይሆን በዳምፔል ለምሳሌ የደረት ግፊ በምትሰሩበት ሰዓት ላይ በቀኝ በኩል ያለው ደረት ዝቅተኛ ከሆነ ከዛኛው እኩል እንዲሆንና እድገቱ እንዲጨምር አንድ ወይም ሁለት ትጨምራላችሁ ማለት ለምሳሌ በሁለቱም እጃችሁ ስምንት ከሰራችሁ በኋላ በቀኝ እጃችሁ ብቻ ወይም አነስተኛ በምትሉት ዘጠኝ አስር ብላችሁ ሁለት ሪፕቲሽን ትጨምሩበታላችሁ ማለት ነው ስለዚህ በእንደዚህ አይነት ሁኔታ ማስተካከል ይቻላል ግን አሁንም ደጋግም የምላችሁ በአንድ ሳምንት በሁለት ሳምንት ለውጥ አትጠብቁ በጣም ትግስት ይፈልጋል ይሄ ብቻም ሳይሆን ላርጅ መስል ግሩፖች እንደዚህ ስለሆኑ ከዚህ አንጻር ልትረዱ ያስፈልጋል ማለት ነው ስለዚህ ሁለት ሬፔቲሽኖችን ወይም ሶስት ሬፔቲሽኖችን በመጨመር እድገቱን ለማፍጠንና ከዛኛው ከደካ ከጠንካራ ወይም ከትልቁ እኩል ለማድረግ መጠቀም ያስፈልጋል ሶስተኛው እንግዲህ ይሄ ፓክ አለኝ ነገር ግን አሁንም የተሟላ ቅርጽ የለውም የሚሉ ሰዎች ብዙ ናቸው እንግዲህ በተለምዶ ይህን ክፍል ሞባይል ወይም ላቭ ሀንድል እንለዋለን ኦብሊክ አካባቢ ያለውን ከዛ ደግሞ ፊት ለፊታችን የታችኛው ቦርጭ ላይ ማለትም ሶስተኛው ፓክ ላይ የተቋጠረች ስብ ወይም ትንሽ የቦርጭ ነገር የሚከማች ስብ እናገኛለን እነዚህ ሁለት ስቦች ምን ይባላሉ መሰላችሁ እስተ ቦር ንፋት ይባላሉ ይሄ ማለት ይ በኛ አገላለጽ አኞ በቃ የማይፋታ አይነት ቅባት ነው ይሄ ለምንድን ነው ካላችሁ እነዚህ ቦታዎች ሰውነታችን ለአደጋ ጊዜ ብሎ አርቆ የሚያስቀምጣቸው ስቦች የሚቀመጡበት ነው ለምሳሌ እጃችን አውራ ጣታችንና ጠቋሚ ጣታችን ወይም ደግሞ ሌባ ጣታችን መካከል ያለውን ቦታ ዩት ፋት አለው ይሄ ፋት በጣም ካልከሳህና ልትሞት ካልደረስክ በስተቀር አታጠፋውም ለምን ከቦርጭ ደግሞ የበለጠ ርቆ የሚቀመጥበት ቦታ ነው እዛ ጋር ማለት ነው ምንድነው ስቦች ሲቀመጡ በአልፋ ቱ ሪሴፕተሮች እና በቤታቱ ሪሴፕተሮች ይቀመጣሉ በአልፋ ቱ ሪሴፕተሮች የሚቀመጡት ለጊዜያዊ ችግር ወይም በእንቅስቃሴ ወቅት እንዲቃጠሉ የሚቀመጡ ናቸው በቤታቱ ደግሞ ከተቋጠሩ ወይም ሎክድ ከሆኑ ልክ እንደ ፓተርን ነው በፓተርንን የተቆለፉት ማለት ነው ስለዚህ በቀላሉ ከፍታችሁ አታጠፉም ማለት ነው ስለዚህ ለዛ ነው እነዚህ ቦታዎች ምንድን የተባሉት ስተቦርንፋት የተባሉት እንግዲህ የተለያዩ ኮሜርሻል ፐርፖዞች ይሄ ቦታ ይጠቀሙባቸዋል ቀበቶ ልብስ ምናምን ማርገብገቢያ ወይም ቫይብሬተር ምናምን ይሸጣሉ ግን አንድ ነገር ልንገራችሁ እና ገንዘባችሁን በእነዚህ ያን ነገሮች ላይ እንድታባክኑ አልመክራችሁም እንደዚህ ማድረግ ቢቻል ኖሮ እኮ ሀብታሞች በወርጫም አይሆኑም ነበረ ምክንያቱም በጣም ውድ ውድ ማሽኖችን ፈረንጆች ገዝተው መጠቀም ይችሉ ነበር ነገር ግን ከየትኛውም ሀገር በላይ በኦቤሲቲ ወይም ደግሞ በፋት ብዛት ብዙ ሰዎቻቸውን ወይም ዜጎቻቸውን የሚያጡት አሜሪካኖች ናቸው ከኢትዮጵያውያን በላይ ማለት ነው ስለዚህ ይሄ አጉል የአቋራጭ ሺቶችን አትጠቀሙ ባይሆን ትክክለኛውን መንገድ ተጠቀሙ አንደኛው ትክክለኛውን የሆነ የአመጋገብ ሂደትን ተከተሉ ዲስክሪፕሽን ላይ አስቀምጥላችኋለሁ ከዚህ በፊት ስብን ለማስወገድ መጨነቅ አያስፈልግም የሚል ቪዲዮ ሰርቻለሁ እና እዛ ላይ ትክክለኛውን የሆነ አመጋገብ ይነግራችኋል የፋት መጠናችንን ቀንሰን በጣም የፕሮቲን መጠናችንን ከፍ አድርገን ካርቦሃይድሬትን ደግሞ ሞደሬት በሆነ መልኩ ብንጠቀም ትክክለኛ አመጋገብ ነው እየጨመርን ራሱ ካሎሪ ስባችን ይቀንሳል ምክንያቱም የጨመርኑ ፋቱን ወይም ካርቦሃይድሬቱን ሳይሆን ፕሮቲኑን ስለሆነ መስል ዴቨሎፕ እንዲያደርግ ያደርገዋል ሁለተኛው ትክክለኛ እንቅስቃሴ መምረጥ ነው ዝም ብላችሁ እሁድድ ውጡ ሁሌም አታጧቸው እሁድ ሁድ የሚሮጡ ሰዎችን ትመለከታላችሁ ነገር ግን ከአመት ዓመት ብትሄዱ ቦርጫቸው አይቀንስም ካርዲዮ ቦርጭን ለመቀነስ ትክክለኛው እንቅስቃሴ ነው ብዬ አላስብም አንለስ ስፕሪንት ማድረግና ስትሬንግዝ ኤክሰርሳይሶች ካልተጨመሩበት ማለት ነው ስለዚህ ከካርዲዮ ይልቅ እንዲሁም የብረት ስራ የተሻለ ፋትን የመቀነስ ቴንደንሲ ያለው ስራ ነው ወይም ደግሞ የካርዲዮ ስራችን ስትሬንግዝን ያሟላ ወይም ጥንካሬ ላይ መሰረት ያደረገ ስራ ካልሆነ ውስጠቀር አንለቅም ለ50 ደቂቃ ጆግ ብታደረግ ወይም ደግሞ ዱብ ዱብ ብትል እና ለ ሰላሳ ሰከንድ ስፕሪንት ብታደርግ ተአምራዊ ለውጥ ነው የምታየው ዱቡ ዱቡ የባሰ ቦርጭ ነው የሚጨምረው አንድ ቀን እሰራበት ነገር ግን የሰላሳ ሰከንዱ ስፕሪንት የበለጠ ፋትን ያቀልጣል ማለት ነው ስለዚህ ትክክለኛውን እንቅስቃሴ መምረጥ ይገባቸዋል ይህንንም እዛኛው ቪዲዮ ላይ አስቀምጫለሁ ሌላው ጭንቀትን ማስወገድ ያስፈልጋል እኛ አይመስለንም ነገር ግን በብዙ ነገሮች በተጨነቁን ቁጥር ሰውነታችን ውስጥ ያለው ኮርቴዞል ምርት ይጨምርና ፋት እንዲመረት ያዛል ማለት ነው ስለዚህ ፋት ሲመረት የበለጠ ቦርጫም ምይሁን ወይም ደግሞ ያለውን ቦርጭ እንዳናጠፋ ያደርገናል ከዛ በተጨማሪ በቂ እንቅልፍ መተኛት ያስፈልጋል ከሰባት እስከ ስምንት ሰዓት መተኛት ያስፈልጋል ከዛ በላይ ባይሆን ይመከራል አንዳንድ ጊዜ እንቅልፍን አብዝቶ መተኛት ወይም ስምንት ሰዓት መተኛት የበለጠ ያወፍራል ብለው ሰዎች ያስባሉ አይደለም ፋትን ይቀንሳል እንቅልፍ ባጣ ቁጥር እየከሳ ሳይሆን ብትመጣ እንኳን ሰውነት መስልህን ሉዝ እያደረግክ ብትመጣ እንኳን ፋት ግን እየጨመርክ ነው የምትመጣው ስለዚህ ይህንን እንዲትገነዘቡ ያስፈልጋል ሌላው የአልኮል መጠጥን ለጊዜው ወይም እስከ ጭራሹ ብታስወግዱ መልካም ነው ምክንያቱም አሁን አላማችሁ ወይም እየተጨነቃችሁ ያላችሁት ያንን ቦርጭ ማጥፋት ነው ስለዚህ አንዳንድ ጊዜ ከተለመዱ ይሄ እንደ ሀቢት ከሆኑብን ነገሮች ልንወጣ ያስፈልጋል ምናልባት ወደ ትክክለኛ አቋም ከተመለስክ በኋላ ሞደሬት ደሆነ መልስ አልኮኑን ብትጀምር ችግር ላይ ኖረው ይችላል ስለዚህ ለጥቂት ጊዜ ማስወገድ ያስፈልጋል ከዛ በተጨማሪ ቅድም እንደነገርኳችሁ እስተ ቦርን ነው ወይም የማይፋታፋት ነው ይሄ ማለት ከእናንተ አብዝቶ ትግስትን ይፈልጋል ማለት ነው ስለዚህ እነዚህ ነገሮች ተግባራዊ ማድረግ ይገባቸዋል የመጨረሻው ጥያቄ እንግዲህ ቪታሚን ሰፕሊመንቶችን ብጠቀም ጉዳት አላቸው ወይ ፕሮቲን ፓውደርስ ስቴሮይድስ የሚሉ ጥያቄዎች አሉ አሁን እየመለስኩ ያለሁት ባጭር ባጭሩ ስለሆነ ነው እንግዲህ በእያንዳንዱ ላይ ከዚህ በፊት ቪዲዮም ሰርቼባቸኋለሁ ሰዎች ወይ አልገባቸውም ማለት ነው ወይ ያንን አላየውም ማለት ነው ስለዚህ ለዛ ነው እየመለስኩ ያለሁት የመጀመሪያው ቪታሚን ሰፕሊመንት ጋር ስንመጣ በመጀመሪያ ሰፕሊመንት ማለት ማሞያ ማለት ነው ይሄ ማለት ለምሳሌ ከሁለት ኪሎ ጎመን መቼስ ሆዳችን ምን ልበላችሁ ካልሆነ ባቀል ሁለት ኪሎ ጎመን መብላት አንችልም ሰውነታችን ስፖርተኛ እንኳን ሳንሆን በቀን ሁለት ኪሎ ጎመን ላይ ያለውን ካልሽየም ማግኘት አለበት ሰውነታችን ወይም ደግሞ እስከ ሁለት ሊትር ወተት መጠጣት አለበት ይህንን ሆዳችንም አይችለውም ኢኮኖሚያችንም አይችለውም ስለዚህ እኛ አገር ያልተለመደ ነጮቹ ጋር ግን የተለመደ ምን ነገር አለ እነዚህን ምግቦች ወይም በምግብ ሁሌ ልናገኛቸው የማንችላቸውን መጠን ያላቸውን ቪታሚኖች ወይም ማዕድኖች በኪኒን መልክ በአንዲት ኪኒን በመዋጦች ያገኛሉ ስለዚህ ሰፕሊመንት ማለት ስማቸው ይሄ ነው ኤፍዲኤ ወይም የመድኃኒትና ምግብ ቁጥጥር ባለስልጣን ይህንን መርጦ ነው ሰፕሊመንት ብሎ ስም የሚሰጣቸው ስለዚህ ሰፕሊመንቶች በየፋርማሲው ታገኟቸዋላችሁ ከመድኃኒትና ቁጥጥር ባለሙያ የተፈቀዱ ናቸው ይሄ ማለት ምንም አይነት የጎድንዮሽ ጉዳት የላቸውም ያንን የምግብ በምግብ የምታገኘውን ቪታሚን መተካት ነው ጉዳት ያላቸው መቼ ነው ለምሳሌ አንድ ቪታሚን ሰፕሊመንት መዋጥ ያለብህ በቀን አንድ ነው እስካሁን ባለው ዶሴጅ ማለት ነው ሁለት ስትውጥ ግን በአንድ ቀን ማግኘት ከሚገባህ ኒውትሪንት በላይ ስለምታገኝ የአብዞርቤሽን መጠን ይቀንሷል ማስታወቅ ወድማቅለሽለሽ ምናምን አይነት ነገሮች ሊመጡ ይችላሉ በትክክለኛው መንገድ ግን ከተጠቀማችሁ ሰፕሊመንቶች በተለይ ቪታሚን ሰፕሊመንቶች ምንም አይነት ጉዳት የላቸውም ሁለተኞቹ ፕሮቲን ፓውደሮች ናቸው ፕሮቲን ፓውደር እና ፕሮቲን ሼክ የተለያዩ ነገሮች ናቸው ፕሮቲን ፓውደር የምንለው ኬዚን ሊሆን ይችላል ወይም ሆይ ፕሮቲን ሊሆን ይችላል ከዛ በተጨማሪ ደግሞ ከዛ ወጣ ያለ ደግሞ ኬራቲን ሊሆን ይችላል እንግዲህ ኬራቲን ዋና ጥቅሙ ምንድን ነው ለሰውነታችን የሚያስፈልገውን ኢነርጂ ቀድሞ መስጠት ነው ለምሳሌ ስፖርት ቤት ገብተ የተመገብከውን ምግብ ወይም ሰውነት ውስጥ ያለውን ፋት እያቀለጥክ ስፖርት ልሰራ ትችላለህ ነገር ግን ኬራቲን ስትጠቀም ያንን ኢነርጂ በኬራቲን ፓውደሩ ተጠቅመ እንድትሰራ ያደርግሃል ስለዚህ ረጅም ሰዓት ብትሰራ ኢነርጂ ሳይሆን ጡንቻ ሳይቀንስ እንድትሰራ ያደርግሃል ሆይ ፕሮቲን ደግሞ ጡንቻን ይገነባል ኬዚን ደግሞ በእንቅልፍ ሰዓት ላይ የማይፈጭ ፕሮቲን በመውሰድ ጡንቻ እንዲሰራ በማድረግ ነው አብዛኞቹ ነገሮች እነዚህ በፋብሪካ ሲቀነባበሩ ምናልባት አንድ ቀን ቪዲዮን አታሽ ላረግላችሁ ይችላለ ኮፒራይት ስለሚጠይቀኝ ነው ሲቀነባበሩ ከወተት ነው ስኪም ተደርገው አይዞሌት ተደርገው የሚወጡት እነዚህ ፓውደሮች ማለት ነው ስለዚህ ያን ያህል ጉዳት የላቸውም ጉዳት ያላቸው መቼ መሰላችሁ አንደኛ ለረጅም ጊዜ በተከታታይ መጠቀም ኩላሊት ላይ ከዛ በተጨማሪ ደግሞ ልብ ላይ እስከ ፌለሪቲ ሊያደርሱ የሚችሉ ጉዳቶችን ሊያመጡ ይችላሉ ለረጅም ጊዜ መጠቀም ኦቨርዶሴጅ መጠቀም ዛሬ አንድ ማንኪያ ሁለት ስኮ ምና ልትጠቀም ትችላለህ ነገ ግን እየጨመርክ እንድትመጣ ያደርጋሉ እና እነዚህ እነዚህ ነገሮች ካላደረጋችሁ ምንም አይነት ጉዳት የላቸው ፕሮቲን ፓውደሮች ግን እዛም ቪዲዮ ላይ አስቀምጭ የላችኋለሁ እያንዳንዱን በአይተም በአይተም መጥቼበታለሁ ያንም ብታዩት ደግሞ የተሻለ ይነግራችኋል ይህንንም ዲስክሪፕሽን ላይ አስቀምጥላቸዋለሁ ስለዚህ ፕሮቲን ፓውደሮች የተገደበ ጉዳት ነው ያላቸው የተገደበ ጉዳት ስለዚህ ሞር በሌላ ቪዲዮ ላይ ይህንንም ቃል እገባለሁ አስቀምጣለሁ እንዴት አድርገን ቤታችን ውስጥ ፕሮቲን ፓውደር መስራት እንችላለን በቀላሉ መስራት ይቻላል የዛን ግማሽ ያክል ወጪ አውጥታ ጤነኛ የሆነ ፕሮቲን ፓውደር መጠቀም ይቻላል ነገር ግን ፕሮቲኖችን በበዛን ቁጥር ሞር ኤክሰርሳይስ ማንሰራ ከሆነ ለፕሮቲን ኮንሰምሽን ይሄ ሲበዛ ሪ የምንላቸው ዩሪክ እነዚህ የማምጣት ቴንደንሲው ከፍተኛ ስለሆነ በጥንቃቄ መጠቀም ያስፈልጋል ሶስተኛው ስቴሮይድ ነው ስቴሮይድ ከሁለቱ የተለዩ ነው ስቴሮይድ የምትጠቀመው ከምግብ ከምናምን ተረፈ ምርት አይደለም ሆርሞን ነው የምትጠቀሙት ወይም ደግሞ አርቲፊሻል ኬሚካል ነው የምትጠቀሙት ስቴሮይድ ላይ ሴንቴቲክ ስቴሮይዶችን ያው እኛ ሀገር አታገኙም ብታገኙ የማይሆን ስትራክቸር ስለሚሰጣችሁ እንደኛ ሀገር ና ሁኔታ አንጠቀመው እሱን ኦይል ነው ዘይት ነው ፕላስቲክ ነው ጡንቻ ላይ ባይሴፕስ ላይ ስትወጋው እዛ ጋር ውስጥ እየገባ ሌር እየሰራ ጡንቻን ያሳብጠዋል ያ ማለት ነው ዲፎርምድ የሆነ ይህንንም ስለ ሰፕሊመንት የሰራውት ቪዲዮ ላይ አለ ሰዎቹም እንደሚመስሉ ታያቸዋላችሁ ስለዚህ ስቴሮዶች ከፍተኛ ጉዳት አላቸው የትኛውም ኢትዮጵያዊ ወይም የትኛውም ስፖርተኛ የትኛውም የሰውነት ግንባታ ባለሙያ እንዳይጠቀመው መክራለሁ በራሴ እናንተ ቶሎ ሪዛልት ለማየት ዋጉታችሁ ሊሆን ይችላል በጣም ቀላል ሰርች የምታደረጉት ነገር ልንገራችሁ ይ ቦዲ ቢልደርስ ዳይድ አት አርሊ ኤጅ ብላችሁ ሰርች አርጉ ለምንድን ነው ቦዲ ቢልደሮች በቶሎ የሚሞቱት ብላችሁ ሰርች አርጉ ምላሹን ታገኙታላችሁ አብዛኞቹ የሚሞቱት በልብ ድካም የልብ ድካሙ መንስኤ ምንድነው ስቴሮይድ ነው ከዛ በተጨማሪ ሆርሞናል ከፍተኛ የሆነ እንደ እብደት ያለ አግሬሽን በጣም ብዙ በጣም ፌመስ የሆኑ ሻምፒዮን የሆኑ ቅርጽ ውድድር ላይ ሰዎች መንገድ ላይ ዝም ብሎ የሚሄድን ሰው አንቆ በመግደል በመቀጥቀጥ ይታወቃሉ ይህንን የሚያደረገው አእምሯቸውን የሚነካው ምንድነው ስቴሮይድ ነው የብልታቸው መጠን ወይም ይሄ የወንድ ብልታቸው መጠን በጣም ተሸብሽቦ ተሸብሽቦ አንሶ መውለድ የማይችሉበት በሴክስ ላይፋቸው የማይረኩበት በዚህ ምክንያት ራሳቸውን የሚያጠፉ ብዙ ቦዲ ቢልደሮች አሉ ምክንያቱም ቴስቴስትሮና አርቴፍሻል አርቲፊሻል ወደ ሰውነታችን ሲገባ በተፈጥሮ እንዳይመረት ስለምናደርገው ይሸበሸባል ማለት ነው በጣም ብዙ ጉዳቶች አሉ ስለዚህ ስቴሮይድ እንድትጠቀሙ አልመክርም ስቴሮይድ እኛ ሀገር በብዛት የለም ቢኖርም በድብቅ ወይም የሆኑ ቦታዎች ላይ ነው የሚሸጠው ወይ ከውጭ ነው ቀጥታ የሚገባው እነዚህ ስቴሮይዶች እነ ሊሆኑ ይችላሉ እነ ቴስቴስትሮን ቦስተር ምናም እነዚህ ነገሮች አሉ ስቴሮይድን በተአምር እንደተጠቀሙ አልመክራችሁም አንዳንድ ጊዜ ለምሳሌ የክብደት ማንሳት ምናም ውድድር ላይ ስቴሮይድ ተጠቅመው ያሸንፋሉ ሰዎች ካሸነፉ በኋላ እኛ አገር ምርመራ ስለሌለ ከዛ ወደ ውጭ አልፎ ኢትዮጵያን ወክለው ይሄዳሉ የሌሎቹን እድል ዘግተው እዛ ሲሄዱ ግን ምንም ሳይወዳደሩ ብለር ቴስት ላይ ብቻ ይወድቃሉና አንዳንድ ጊዜ እንደዚህ ይሄ አንተን ከውስጥህ እንደዋሸህ እያወቅ ሰዎችን እንዳታለልክ እያወቅ ነገር ግን ከውጪ ግብዳ መስሎ መታየት ምንም ጥቅም ያለው አይመስለኝም ውስጣችንን ቀፎ አድርገን ይሄ በፊት ሸዋ ዳቦ ሲገዛ አሁን አይደለም ይቅርታ ነሱን በፊት ላይ ግን ሸዋ ዳቦ ሲገዛ ምንድን ነበር መሰላችሁ ከላይ ቡፍ ያለ ነው ውስጡ ባዶ ነበር ማንም ሰው አይፈልገውም ነበር ምስራቅ ዳቦ ወይም ደቀ መሀር እየተባለ ነበር የሚገዛው አሁን ለውጥ አለው ብዬ አስባለሁ ብዙ ዳቦ ተጠቃሚ ያረለው ኤኒዌይስ ግን ልክ እንደዛ ነው ምን ከላይ በጣም የተነፋፋ ከውስጣችን ባዶ ስለዚህ እንደዚህ አይነት ነገር አልመክራችሁም ለሰው ከምታሳዩት ይልቅ ውስጣችሁ ጤነኛ መሆኑን የተስተካከለ አቋም መኖሩን ብትገነዘቡ መልካም ነው ብዬ ላለው ስላዳመጣችሁኝ እጅግ በጣም አርግ ያመሰግናሉ ዛሬ በጣም አርዝሜ ባችኋለሁ ወደ 22 23 ደቂቃ ነው የወሰድኩት ነገር ግን ያው ለእናንተው ጥቅም ነው ቅር ካላችሁ ይቅርታ ጠይቃለሁ ሀሳብ አስተያየት ጥቆማ ካላችሁ አሁንም አስቀምጡልኝ በሳምንት እንደዚህ ያሉትን ጥያቄዎች ሰብስቤ ለመስራት እሞክራለሁ። መልካም